ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን ከረማችሁ። ዛሬ በፍሬሽማን ጂኦግራፊ ምዕራፍ 6 ሶይል ናቹራል ቬጂቴሽን ኤንድ ዋይልድ ላይፍ ሪሶርስስ ኦፍ ኢትዮጵያ የሚል እናያለን። በዚህ ምዕራፍ የተካተተው በኢትዮጵያ ውስጥ ስለሚገኙ የአፈር አይነቶችና ባህሪያት፣ ስለ አፈር መሸርሸር፣ የአፈርና ውሃ ጥበቃ ስራዎች ምን እንደሚመስሉ፣ በኢትዮጵያ ውስጥ ስለሚገኙ የተፈጥሮ እጽዋት እንዲሁም በኢትዮጵያ ውስጥ ስላሉ የዱር አራዊት ሀብት ወይም ስለነዚህ ሀብቶች የምናይ ይሆናል። ይህን ምዕራፍ በተለያዩ ክፍሎች ከፍለን የምናይ ይሆናል። በዛሬው ቪዲዮ ከቨር የምናደርገው ወይም የምናየው ቻፕተር 6 ፓርት 1 ዴፊኒሽን ኦፍ ሶይል ዌዘሪንግ ፕሮፐርቲስ ኦፍ ሶይል የሚለውን የምናይ ይሆናል። ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ሌትስ ጌት ስታርት። እንግዲህ በዚህ ምዕራፍ የምናያቸው አፈር ማለት ምን ማለት ነው፣ አፈር ለምን ይጠቅማል፣ አፈር ስሪቱ ምን ይመስላል የሚለውን እናያለን። ከዛ በተጨማሪ አፈር እንዲሰራ ዋነኛ ምክንያት የሆነው ዌዘሪንግ ወይም ፍርፈራ የሚለውን እናያለን። በመጨረሻ ደግሞ ስለ አፈር ባህሪያት ፊዚካላዊና ኬሚካዊ ባህሪያቶች ምን ይመስላሉ የሚለውን የምናይ ይሆናል። እንጀምር። As you know, soil is a loose and unconsolidated material that overlay on the crust of the surface. እንደምታውቁት የመሬት ክፍል በሶስት እንደሚከፈል ባለፉት ቪዲዮዎች አይተናል። የላይኛው የመሬት ክፍል የመሬት ቅርፊት ወይም ቅርፊተ መሬት ተብሎ ይጠራል። በዚህ በላይኛው የመሬት ክፍል የሚገኝ የተበታተነ ወጥ ያልሆነ እንዲሁም አንኮንሶሊዴትድ የሆነ ስስ የተበታተነ አካል ይህን ሶይል ወይም አፈር ብለን እንጠራዋለን። The other definition of soil is it is also defined as the uppermost weathered and disintegrated layer of the earth's crust, which is composed of minerals and several organic substances. ይህ በላይኛው የመሬት ክፍል የሚገኘው አፈር ብለን የምንጠራው እንደተነጋገር ነው። በላይኛው የመሬት ክፍል የሚገኝ ሲሆን የተበታተነ ከቋጥኝ ከአለቶች ከተለያዩ ሁነቶች የተበታተሰ ወይም የተበታተነ አካል ሲሆን አፈር በብዛት የተሰራው ከሚነራሎችና ከኦርጋኒክ ሰብስታንሶች ነው። So it is serves as a natural medium for the growth of plant. አፈር ከሌላው ቁስ አካል የሚለየው ለእጽዋቶች እድገት እንደ ሚዲየም ወይም እንደ ምቹ ሁኔታ ለእጽዋት እድገት ገንቢ የሆኑ ሁሉንም አካላት በውስጡ የያዘ ስለሆነ it is a medium of growth for plants ብለን እንጠራለን። ኮምፖነንቱን በተመለከተ ወይም የአፈርን ስሪት በተመለከተ ስናይ አፈር የተሰራባቸው አበይት ስሪቶች አራት ናቸው። አንደኛው ዌዘርድ ሚነራል ማቴሪያል ነው። ይሄ 45% ይይዛል። ዌዘርድ ሚነራል ማቴሪያል ማለት ከፓረንት ማቴሪያል ተሰባብሮ ተበጣጥሶ የሚገኝ እንደማለት ነው። ከዛ በተጨማሪ ኦርጋኒክ ማተር ከኦርጋኒዝም ጋር የተያያዘ ነው፣ 5% ይይዛል። አየርና ውሃ ከ20 እስከ 30% ይይዛሉ። ስለዚህ በአፈር ውስጥ የሚገኘው የዌዘርድ ሚነራል ኮንተንት 45% ነው። ኦርጋኒክ ማተሩ 5% ነው። ኤሩ እንዲሁም ወተሩ ከ20 እስከ 30% ይደርሳል ተብሎ ይታሰባል። ፈንክሽን ኦፍ ሶይል የሚለውን ስናይ ደግሞ የአፈር ጥቅም ምንድነው የሚለውን ስናይ አንደኛ ሚዲየም ፎር ፕላንት ግሮዝ ዊዛውት ሶይል ዜር ኢዝ ኖ ላይፍ ቢኮዝ ሶይል ኢዝ very fundamental for the growth of plants and animals as well, indirectly or directly. ስለዚህ ለእጽዋቶች እድገት ወሳኝ ሁነት ነው። ሌላኛው ሶይል ሄልፕስ አስ ኤ ሃቢታት ፎር ኦርጋኒዝምስ የተለያዩ ደቂቃ አካላት ለመኖሪያነት ይጠቀሙበታል። በአፈር ውስጥ የሚኖሩ የተለያዩ አካላት አሉ። ሌላኛው ኢት ሄልፕስ ቱ ስቶሬጅ ኤንድ ሰፕላይ ኦፍ ዋተር ውሃን እንደ ስቶሬጅም እንደ ሰፕላይም ያገለግላል። ከዛ በተጨማሪ ደግሞ ውሃን ለማጥራት ፒዩሪፊኬሽን የሚያገለግል ነው ማለት ነው። እንግዲህ ሶይል ኮምፖነንትን በተመለከተ በዲያግራም ለማሳየት እዚህ ጋር እንደምታዩት 25 እጁ አየር ነው፣ 25% ውሃ ነው። ትልቁን ፐርሰንት የሚይዘው 45% የሚሆነው ሚነራል ፓርቲክል ነው። ይህን ኋላ እንመጣበታለን። ኦርጋኒክ ማተር 5 ይይዛል። ከ5% ደግሞ ሂውመስ 80% ይይዛል። ሩት ወይም ስሮች ደግሞ 10% ይይዛሉ። በአፈር ውስጥ የሚገኙ ኦርጋኒዝሞች 10% ይይዛሉ ማለት ነው። አጠቃላይ ይሄ ቤዚክ ዴፊኒሽን ኦፍ ሶይል ብለን የምንጠራው ነው።
ሌላኛው ሶይል ፎርሜሽን ፕሮሰስ ወይም የአፈር የአፈጣጠር ሂደትን በተመለከተ ደግሞ ሶይል ፎርሜሽን ኢዝ a long term process. It could take several thousand years for the formation of single stratum of soil. በላይኛው መሬት ክፍል ትንሽ ስትራተም ኦፍ ሶይል ለመፈጠር በጣም የብዙ አመት ፕሮሰስ ይፈጃል። ሶይል ለመፈጠር ሶይል ፎርሚንግ ፋክተር የሚባላሉ። እነዚህም ፓረንት ማቴሪያል አለ፣ ሪሊፍ ወይም ቶፖግራፊ አለ፣ ክላይሜት አለ። ከዛ በተጨማሪ የተለያዩ ፋክተሮች አሉ። እነዚህ ፋክተሮች ለብዙ ሺህ አመታት በአንድ አካባቢ በተቀናጀ መልክ በሚያደርጉት ሂደት የሚፈጠር ነው። ስለዚህ የተወሰነች አፈር ለመሰራት በብዙ ሺህ አመታት የሚቆጠር ጊዜ ይፈጃል ማለት ነው። The formation of a particular type of soil depends upon the parent material. The parent material is related to the geological history of the earth. As you know, there are 3 types of rock. The first one is the Precambrian rock or crystalline basement complex rock. That is considered as igneous rock. There is metamorphic and sedimentary rock. All those are considered as the parent material. So depend upon our parent material, the formation of our soil is highly dependent. ስለዚህ ፓረንት ማቴሪያል የምንለው አፈሩ የሚፈጠርበት አለት እንደማለት ነው። ሌላኛው ክላይሜት ነው። ክላይሜት ስንል ደግሞ በአንድ አካባቢ ያለው የአየር ንብረት ሁኔታ ነው። ይህም የሙቀትና የዝናብን ስርጭት የሚይዝ ነው። ቶፖግራፊ ማለት ደግሞ it is the general configuration and arrangement of the land mass of a certain area. So the topographic structure may be lowland, valley, highland, rugged topography and the like. So such type of topographic feature have its own significant contribution for the formation of soil. ስለዚህ በአንድ አካባቢ ያለው የገጸ ምድር ወይም መልክዓ ምድራዊ አቀማመጥ ለአፈር መፈጠር የራሱን የሆነ በረከት ወይም አስተዋጽኦ ያበረክታል እንደማለት ነው። ሌላው ሊቪንግ ኦርጋኒዝም ነው። ሊቪንግ ኦርጋኒዝም በተመለከተ እጽዋት ወይም እንስሳት ሊሆን ይችላሉ። እነዚህ እጽዋትና እንስሳት ለአፈር መፈጠር የራሳቸውን የሆነ አስተዋጽኦ ያበረክታሉ። አለቱን በመሰባበር ሊሆን ይችላል ወይም እጽዋትና እንስሳቱ ከሞቱ በኋላ ዲኬይ ከበሰበሱ በኋላ ወደ አፈርነት ይቀየራሉ። ይሄም ሌላ ኮምፖነንት ነው። የመጨረሻው ታይም ነው። እነዚህ ፓረንት ማቴሪያል፣ ክላይሜት፣ ቶፖግራፊ ከጊዜ ወደ ጊዜ ሊለዋወጡ ይችላሉ። ረጅም ጊዜ በሄደ ቁጥር በአንድ አካባቢ ያለው ፓረንት ማቴሪያል፣ ክላይሜት፣ ቶፖግራፊ ቫሪ ያደርጋል። ከዚህ ጋር ተያይዞ ደግሞ ለአፈር መፈጠር ምክንያት ይሆናል ማለት ነው። እነዚህ ፓረንት ማቴሪያል፣ ክላይሜት፣ ቶፖግራፊ፣ ሊቪንግ ኦርጋኒዝም እና ታይም ምን ተብለው ይጠራሉ? ሶይል ፎርሚንግ ፋክተር ተብለው ይጠራሉ ማለት ነው። እነዚህ አፈር እንዲፈጠር ምክንያት የሆኑ ፋክተሮች ተብለው ይጠራሉ። As far as the soil forming process is concerned, there is Scorpan model which is developed by Russian soil scientist. Scorpan is an abbreviation. S stands for soil, C stands for climate, O is organism, R is relief or topography, P is parent material, A is age or time, N is location. So if a certain individual wants to characterize the soil type and the soil property of a certain area, we need to have some soil sample. ስለዚህ እዚህ ጋር እንደምታዩት እዚህ የተለያየ ገጸ ምድር አለ። በገጸ ምድሩ ላይ የተለያየ ኦርጋኒዝሞች ወይም ህይወት ያላቸው ነገሮች አሉ። እነዚህ ህይወት ያላቸው ነገሮች ለአፈር መፈጠር የራሳቸውን የሆነ አስተዋጽኦ ያበረክታሉ። ለምሳሌ ሲ ማለት ክላይሜት ነው። በዚህ አካባቢ የራሱን የሆነ የክላይሜቲክ ኮንዲሽን ይኖራል። ደጋ ነው፣ ወይና ደጋ ነው፣ ቆላ ነው፣ በረሃ ነው። ከዚህ ጋር ተያይዞ የሙቀቱ መጠን፣ የዝናቡ መጠን ምን ይመስላል የሚለውን እዚህ ማየት ይቻላል። ሁለተኛው ኦርጋኒዝም ነው። ኦርጋኒዝም በተመለከተ እዚህ ጋር የተለያየ እጽዋቶች አሉ፣ እንስሳቶች አሉ። እነዚህ እጽዋትና እንስሳት ደግሞ በአካባቢው ላይ የሚያሳድሩት ተጽዕኖ አፈር እንዲፈጠር ምክንያት ይሆናል። አር ሪሊፍ ወይም ቶፖግራፊ ነው። እዚህ ጋር እንደምታዩት ሜዳማ ነው። እዚህ አካባቢ ከፍ ያለ ቦታ ነው። ስለዚህ በአንድ ቦታ ያለው መልክዓ ምድራዊ አቀማመጥ ለአፈር መፈጠር ምክንያት ይሆናል ማለት ነው። ሌላኛው ፓረንት ማቴሪያል ነው። በዝቅተኛ ቦታዎችና በከፍተኛ ቦታዎች መካከል ያለው የፓረንት ማቴሪያል ልዩነት ይኖራል። ይሄም
እንደ አንድ ፋክተር ነው። ስለዚህ እነዚህ ኮምባይን ተደርጎ soil is a function of soil, sample soil. C is climate. Climate can be divided into rainfall and temperature. Organism can be microorganism or macro. Relief is related with the topographic structure. Let us say the highland or lowland. The parent material, it may be igneous rock, metamorphic, sedimentary rock. Age or time, and n is location. We should take a sample from a certain location at xy coordinate. ስለዚህ እዚህ ጋር እንደምታዩት መሬቱን ወደ ውስጥ ስንቆፍረው ፓረንት ማቴሪያል ይኖራል። ሮክ ነው ወይም አለት ነው። ይህ አለት ሲበሰብስ ወይም የቋጥኝ ሲፈረካከስ ወደ ሰብሶይልነት ይፈጠራል። ይህ ሰብሶይል ደግሞ እየዳበረ ሲመጣ የላይኛው ቶፕ ሶይል ከ0 እስከ 30 ሴንቲሜትር ያለውን ቶፕ ሶይል ብለን እንጠራዋለን። በዚህ አማካይነት ይፈጠራል ማለት ነው። Weathering is a gradual disintegration of rocks into smaller pieces, and the rock lay on the surface of the earth, and the small component of weathered material is known as screes. ዌዘሪንግ ማለት አንድ ቋጥኝ ወይም አንድ አለት ቀስ በቀስ የአካላዊ ለውጥ ወይም የኬሚካል ኮምፖዚሽን ለውጥ ሲያደርግ እሱን ፍርፈራ እንለዋለን። ይሄ ፍርፈራ ደግሞ ፊዚካልም ሊሆን ይችላል ወይም ኬሚካል ሊሆን ይችላል። so it is a physical disintegration or chemical alteration of rocks. ጠቅለል ባለ መልኩ ዌዘሪንግ ማለት የአንድ አለት አካላዊና ኬሚካላዊ ባህሪያት ሲቀየሩ ይሄ ዌዘር ሆነ ወይም ተፈረካከሰ ተበጣጠሰ ልንል እንችላለን። ስለዚህ ፊዚካል ዲስኢንተግሬሽን ማለት በአካል ማለት ነው። አንድ አለት ተሰባብሮ አካሉ ብቻ የሚያንስ ከሆነ ይሄ ፊዚካል ዲስኢንተግሬሽን ነው። ነገር ግን ኬሚካል ሪአክሽን በሮኩ መካከል ተደርጎ የይዘት ለውጥ ካመጣ ደግሞ የይዘት ማለት የኬሚካል ፕሮፐርቲ ለውጥ ካመጣ ይሄ ኬሚካል አልተሬሽን ወይም ኬሚካል ዌዘሪንግ ተብሎ ይጠራል። ይህን ኋላ ላይ የምናየው ይሆናል። it is a breaking down of rocks at their surface by the action of rainwater, extremes of temperature and biological activities. ይሄ ዌዘሪንግ ወይም አለት የሚሰባበርባቸው አበይት ምክንያት የሚባሉት በዝናብ አማካኝነት ሊሆን ይችላል። ከፍተኛ የሆነ የሙቀት መለዋወጥ ሲኖር አለቶች ይፈረካከሳሉ። ባዮሎጂካል አክቲቪቲ የሚባለው ደግሞ በእጽዋትና በእንስሳት አማካኝነት አለቶች ሊፈረካከሱ ሊሰባበሩ ይችላሉ። ለምሳሌ ካርቦን ዳይኦክሳይድ ከውሃ ጋር ሪአክት ሲያደርግ ካርቦኒክ አሲድ ይፈጥራል። ይሄ ካርቦኒክ አሲድ በዝናብ መልክ ወደ መሬት ሲመጣ ምን ይፈጥራል መሰላችሁ? ካርቦኔሽን ፕሮሰስ ይፈጥራል። ስለዚህ ይሄ ካርቦኔሽን ፕሮሰስ የኬሚካል ሪአክሽን ስላለው ይሄ ኬሚካል ዌዘሪንግ ተብሎ ይጠራል ማለት ነው። ኤክስትሪም ቴምፕሬቸር ዲፍረንስ ማለት ደግሞ ቀን ላይ በጣም ከፍተኛ ሙቀት ሲኖር አለቱ ኤክስፓንድ ያደርጋል። በተቃራኒው ምሽት ላይ ወይም ላይ ደግሞ ከፍተኛ ቅዝቃዜ ሲኖር ኮንትራክት ያደርጋል። በዚህ ይሄ ሂደት ለተደጋጋሚ ለረጅም ጊዜ በአንድ አለት ላይ ሲፈጠር አንዴ ኮንትራክት ሌላ ጊዜ ሪላክስ ሲያደርግ በመጨረሻ አለቱ ፒል ያደርጋል ወይም ይቀረፈትና ይሰባበራል። ሌላኛው እንደነገርኳችሁ ባዮሎጂካል አክቲቪቲ ማለት በአለት መካከል እጽዋቶች ቢበቅሉ ስራቸው እያደገ በሚሄድበት ጊዜ ድንጋዩን ወይም አለቱን ወደ ጎንና ወደ ጎን የመስበር ሂደት ይኖራል። ይሄ አጠቃላይ ዌዘሪንግ ይባላል። ጠቅለል ስናደርገው ዌዘሪንግ በሁለት ነው የምንከፍለው። ጄነራሊ መካኒካል ወይም ፊዚካል ዌዘሪንግ፣ ሁለተኛው ኬሚካል ዌዘሪንግ ብለን ይህም ባዮሎጂ አንዳንድ ሊትሬቸር ላይ ባዮሎጂካል ዌዘሪንግ እያሉ የሚጠሩት አሉ። ነገር ግን ይሄ ባዮሎጂካል ዌዘሪንግ የፊዚካልም ኬሚካል ዌዘሪንግ ፕሮሰስንም ሊያፋጥኑ የሚችሉ ናቸው። ኮንሰፕቱን ግን አንድ በአንድ እንይ። መካኒካል ኦር ፊዚካል ዌዘሪንግ ኢዝ a process by which rocks are broken into smaller pieces. Each fragment has similar characteristics like the original rocks. A certain rock can be disintegrated into small pieces, but they have no any change in chemical composition, but the change is only in a physical manner. በአንድ አካባቢ ያለ አለት
በተለያየ ምክንያት ተሰባብሮ የመጠን ለውጥ ሲያመጣ እሱ መካኒካል ወይም ፊዚካል ዌዘሪንግ ፕሮሰስ ተብሎ ይጠራል። ዋናው አለትና የተሰባበረው አለት በኬሚካል ይዘታቸው ምንም አይነት ለውጥ ከሌላቸው የአካል ወይም የመጠን ለውጥ ብቻ ከሆነ ይሄ መካኒካል ወይም ፊዚካል ዌዘሪንግ ተብሎ ይጠራል። ይሄን መካኒካል ወይም ፊዚካል ዌዘሪንግን ሊያመጡ የሚችሉ ሶስት ኢምፖርታንት ፕሮሰሶች አሉ። አንደኛው ቴምፕሬቸር ቼንጅ ነው። this temperature change is very common in arid and semi-arid areas where the amount of incoming solar radiation from the sun during the daytime is very high. Due to this reason, the molecule of the stone or the rock will be expanded. To the reverse, during the night time, there is no cover of cloud. Due to this reason, the incoming radiation will be escaped and the temperature become fell down. Due to this reason, it becomes contract due to low amount of temperature during night. This process creates the expansion and contraction of molecules of a stone or a rock. So finally, it creates some kinds of peel. This type of weathering is known as onion skin weathering, or it is sometimes called exfoliation. እንግዲህ ቴምፕሬቸር ቼንጅ ማለት ሞቃታማና ደረቅ በሆኑ አካባቢዎች ከፀሐይ የሚለቀቀው የሙቀት መጠን ቀን ላይ በጣም ከፍተኛ ስለሚሆን አለቱ ሞለኪውሎቹ ኤክስፓንድ ያደርጋሉ። በሌሊት ወይም በምሽት ጊዜ ደግሞ በበረሃዎች አካባቢ ምንም አይነት የደመና ሽፋን ስለማይኖር ከፀሐይ ቀን ላይ የሚመጣው ኢነርጂ ስኬፕ ያደርጋል ወይም ይበተናል። በዚህ ጊዜ ቀዝቃዛ ይሆናል። ሲቀዘቅዝ ቀን ላይ የሞቀው አለት ኮንትራክት ያደርጋል። ይህ ሂደት ለረጅም ጊዜ በሚከሰትበት ጊዜ አለቱ ይሰነጠቃል። ሲሰነጠቅ ቴምፕሬቸር ቼንጅ ተብሎ ይጠራል። ይሄ ፕሮሰስ ደግሞ ኤክስፎሌሽን ተብሎ ይጠራል ማለት ነው። እዚህ ጋር እንደምታዩት ይሄ እንግዲህ እየተሰባበረ ይሄዳል። አካላዊ ለውጥ ብቻ ከሆነ ፊዚካል ወይም ሜካኒካል ዌዘሪንግ ብለን እንጠራዋለን። እዚህ ጋር የወደቀውና ይሄ ኦሪጂናሉ የመጠን እንጂ የኬሚካል ፕሮፐርቲ ለውጥ ስለሌለው ይሄ ሜካኒካል ዌዘሪንግ ወይም ፊዚካል ዌዘሪንግ ተብሎ ይጠራል። ኤክስፎሊዬሽን is one of the physical weathering process. It is caused by extreme change of temperature and it is sometimes called onion skin weathering. እንደነገርኳችሁ እንደ ሽንኩርት እየተላጠ ድንጋዩ የሚሄድ ከሆነ ይሄን ኤክስፎሊዬሽን ብለን እንጠራዋለን። አንዳንዴ ደግሞ onion skin weathering ተብሎ ይጠራል ማለት ነው። እሱን በምስል ለማሳየት እዚህ ጋር እንደምታዩት እየተላጠ ከላይ ያለው ፒል እያደረገ ሲሄድ ይሄን ነው እንግዲህ ኤክስፎሊዬሽን ብለን የምንጠራው። ይሄ ቀን ላይ ሞለኪውሉ ኤክስፓንድ ያደርጋል፣ ማታ ላይ ሙቀቱ ሲቀንስ ኮንትራክት ያደርጋል። ኤክስፓንድ ኮንትራክት ሲያደርግ የላይኛው የአለት ክፍል እየተላጠ ይሄዳል። ይሄን ነው እንግዲህ ኤክስፎሊዬሽን ወይም ኦኒየን ስኪን ዌዘሪንግ ብለን የምንጠራው። ሁለተኛው ፍሮስት አክሽን ነው። እንግዲህ ፍሮስት አክሽን ደግሞ በሃየር ላቲቲዩድ ወይም ወደ ዋልታዎች አካባቢ ስንሄድ በብዛት የሚገኝ አክሽን ነው ወይም አክቲቭ የሆነ ሂደት ነው። it is powerful agent in higher latitude or sometimes in the polar areas. Rainwater fill the crack and the pore of rocks and expand of freezing, exerting a great pressure on the rocks. እዚህ ጋር እንደምታዩት አለቱ የተሰበረ ሲሆን በዋልታዎች አካባቢ በረዶ ይፈጠራል። ይሄ በረዶ እዚህ ስንጥቁ ላይ ይገባና ቀን ላይ የተወሰነ ሙቀት ስለሚኖር ይሄ በረዶ ቀልጦ ውሃ ይሆናል። ውሃው ደግሞ ይሄን አለት ጎንና ጎኑን ያበሰብሰዋል። ማታ ላይ የሙቀቱ መጠን ድሮፕ ሲያደርግ ወይም ሲቀዘቅዝ ምንድነው የሚሆነው? ወደ ጠጣርነት ይቀየራል። ጠጣሩ አካል ደግሞ ወደ ጎንና ወደ ጎን አለቱን እንትን ይለዋል፣ ይገፋዋል። ቀን ላይ ያበሰብሰዋል፣ ማታ ላይ ጠጣሩ በረዶ ወደ ጎንና ወደ ጎን ሲገፋው ይሄ ሮክ ወይም አለት ይሰነጠቃል ማለት ነው። ስለዚህ የዚህ አይነት ፕሮሰስ ደግሞ ፍሮስት አክሽን ተብሎ ይጠራል። Okay, the second one is chemical weathering. As I have mentioned earlier, chemical weathering is a complete change in the chemical properties of a certain rock with a chemical reaction. So it is defined as it is a complete change in the internal structure of rocks, and the change can be the chemical property or mineralogical structure of rocks. እንደነገርኳችሁ ኬሚካል ዌዘሪንግ ብለን የምንጠራው ኮምፕሊትሊ ዋናው ኦሪጂናል አለቱ ከሪአክሽን በኋላ
ኢንተርናል ስትራክቸሩ በኬሚካል ባህሪያቱም ይሁን ሚነራሎጂካል ስትራክቸሩ የሚቀየር ከሆነ ይሄን ኬሚካል ዌዘሪንግ ፕሮሰስ ብለን እንጠራዋለን። So chemical weathering can also facilitated by rain action and plant and animal action. እንግዲህ ኬሚካል ዌዘሪንግን ሊያስከስቱ ወይም ሊያመጡ የሚችሉ ሁለት አበይት ምክንያቶች አሉ። አንደኛው ሬን አክሽን ነው። ሬን አክሽን ማለት አሲዳማ የሆነ ዝናብ ወደ መሬት ሲመጣ መሬት ላይ ካለው ቁስ አካል ጋር ወይም ሮክ ጋር ሪያክት በሚያደርግበት ጊዜ የሮኩ ስነ ባህሪ ሙሉ በሙሉ ይቀየራል። ሌላኛው ፕላንት ኤንድ አኒማል አክሽን ብለን የምንጠራው ደግሞ እጽዋትና እንስሳት በሚያደርጉት እንቅስቃሴ ብቻ ሳይሆን ከሞቱ በኋላ የሚፈጥሩት አሲድ አለ ወይም የሚፈጥሩት ኬሚካል ሪአክሽን አለ። ይሄ ኬሚካል ሪአክሽን ከሮኩ ጋር በሚያደርገው አጸግብሮት ወይም ሪአክሽን ኬሚካላዊ ለውጥ ሊፈጠር ይችላል። ይህን በዲቴል ለማየት the most common chemical weathering process are the first one is carbonation. As you know, nowadays due to the technological advancement and industrialization, huge amount of carbon dioxide is released from the earth to the atmosphere, and this carbon dioxide can be react with water and it forms carbonic acid. This carbonic acid is weak acid. When this carbonic acid come in the form of rain to the ground, it can be react with different rock structures. So this carbonic acid can cause a chemical weathering process on rocks. እንግዲህ ካርቦኔሽን ማለት ምን ማለት ነው የሚለውን ስናይ ሲምፕሊ ካርቦን ዳይኦክሳይድ ከመሬት ወደ ከባቢ አየር ይለቀቃል በተለያየ ምክንያት። ይሄ በከባቢ አየር ላይ ያለው ካርቦን ዳይኦክሳይድ ከደመና ጋር ሲቀላቀል ወይም ከወተር ቬፐር ጋር ሪአክት ሲያደርግ ካርቦኒክ አሲድ ይፈጥራል። ይሄ ካርቦኒክ አሲድ በባህሪው ዊክ አሲድ ነው፣ ጠንካራ አሲድ አይደለም። ይሄ ከዝናብ ጋር ወደ መሬት ሲዘንብ መሬት ላይ ካለ ካልሽየም ካርቦኔት ጋር ሪአክት ቢያደርግ ካልሽየም ካርቦኔቱን ዳይሬክትሊ ምን ያደርገዋል? ዲስኢንተግሬት ያደርገዋል ወይም ኦሪጂናሉን ካልሽየም ካርቦኔት ይሰባብረዋል ማለት ነው። በዚህ ምክንያት ካርቦኔሽን ፕሮሰስ ካርቦኔሽን ይባላል። ለምሳሌ the typical landmark which is found in Bali in Sophomore Cave is the byproduct of carbonation process. እንግዲህ በዚህ መልክ ካልሽየም ካርቦኔት ክራይክ ሊፈጥር ይችላል ማለት ነው። ይሄ ካርቦኔሽን ተብሎ ይጠራል። ሌላኛው ሃይድሮላይሲስ ነው። ሃይድሮላይሲስ dissolve a salt of weak acid or base in water. ይህም ሌላኛው ፕሮሰስ ነው። ኦክሲዴሽን ማለት ደግሞ ኦክሲጅን ከሌላ ኮምፖነንት ጋር ወይም ከሌላ ኤሌመንት ጋር ሪአክት ሲያደርግ የሚፈጠር ነው። ለምሳሌ አይረን ከኦክሲጅን ጋር ሪአክት በሚያደርግበት ጊዜ እና ከውሃ ጋር ረስት ይፈጠራል ማለት ነው። ወይም ረስት ብለን የምንጠራው የብረት ዝገት ይፈጠራል። ይሄ ኦክሲዴሽን ነው። ያ በሚሆንበት ጊዜ ብረቱ ወደ ምን ሊቀየር እንደሚችል ሲምፕሊ የሚታወቅ ነው። ሪዳክሽን፣ ሃይድሬሽን፣ ሶሉሽን የሚባሉ የኬሚካል ሪአክሽን አይነቶች አሉ። ሲምፕሊ ጠቅለል ስናደርገው ኬሚካል ዌዘሪንግ ማለት የአለቱን ኬሚካዊና ሚነራሎጂካል ስትራክቸሩን ሙሉ በሙሉ የሚቀይረው ከሆነ ይሄ ኬሚካል ዌዘሪንግ ተብሎ ይጠራል ማለት ነው። ይሄ የሚፈጠረው በሬን እና በፕላንት ኤንድ አኒማል አክሽን ነው ብያቸዋለሁ። እንግዲህ ሶስተኛውን ስናይ ባዮሎጂካል ዌዘሪንግ ብለን የምንጠራው ወይም ይሄ ባዮሎጂካል ፊዚካልም ኬሚካል ዌዘሪንግን ያስከትላል የሚለውን እዚህ የምናጠቃልለው ይሆናል። The process of biological weathering involves weakening and subsequent disintegration of rock by plant, animals and microbes. ይሄ ባዮሎጂካል ዌዘሪንግ ብለን የምንጠራው ሲምፕሊ ህይወት ባላቸው አካላት በህይወት እያሉና ከሞቱ በኋላ የሚያስከትሉት ተጽዕኖ ስለሆነ በአንድ አካባቢ ያለውን አረት ሊያዳክሙ ወይም ሊሰነጥቁ ወይም ሊሰባብሩ ይችላሉ። ለምሳሌ እጽዋቶች በድንጋይ ወይም በአለት መካከል ሲበቅሉ ስራቸው እያደገ ሲሄድ ወደ ጎንና ወደ ጎን በመግፋት አለቱን ሊሰብረው ይችላል። አኒማል አለትን የሚቦረቡሩ እንስሳቶች አሉ። በሚቦረቡሩበት ጊዜ ሲምፕሊ ምንድነው የሚያደርጉት? ይሰባብሩታል። ማይክሮቢያል የሚባሉት ደግሞ በመሬት ውስጥ የሚገኙ ደቂቅ አካላት አሉ። እነዚህ
አለት እንዲሰበር ወይም እንዲዳከም ምክንያት ይሆናሉ ማለት ነው። root of plant can exert pressure on the rock የእጽዋቶች ስር በአለት ላይ ከፍተኛ ግፊት ይፈጥራል። በዚህ ጊዜ ደግሞ አለቶች እንዲሰነጠቁ ምክንያት ይሆናል። also the process is physical, the pressure exerted by biological process that is growing roots አለት ሲምፕሊ ምንድነው የሚያደርገው የፕላንት ሩት አለቱን ኤግዘርት ሲያደርገው ኃይል ሲጨምርና ሲገፋው አለቱ ይሰበራል። ይሄ ፊዚካል ነው። microbial activity break down rock's mineral by altering the rock in chemical composition, thus making more susceptible for weathering. microbial activity የሚባሉት ደግሞ እነዚህ በመሬት ውስጥ ያሉ ባክቴሪያዎች ሊሆኑ ይችላሉ። የተለያዩ ደቂቅ አካላት አለቱ የተለያዩ ኬሚካሎችን በማመንጨት እነዚህ እጽዋትና እንስሳትም ሲሞቱ በሚፈጥሩበት የተለያየ ኬሚካል ሪአክሽን አማካኝነት ኬሚካል ዌዘሪንግ ሊፈጠር ይችላል። በምሳሌ ለማሳየት ይሄ ዛፍ እዚህ ጋር በቀለ። ይሄን አለት ወደ ጎንና ወደ ጎን ስሩ እያደገ ሲሄድ እየሰነጠቀው ይሄዳል። በዚህ ጊዜ አለቱ ይሰበራል ማለት ነው። the other is basic soil properties ቤዚክ የሚባሉት መሰረታዊ የአፈር ባህሪያት የሚባሉት ሁለት ናቸው። አንደኛው አካላዊ ባህሪ ወይም ፊዚካል ፕሮፐርቲ የሚባለው ነው። ሁለተኛው ኬሚካል ፕሮፐርቲ ይባላል። ስለዚህ ዌዘሪንግን እንዳየነው ፊዚካል እና ኬሚካል ዌዘሪንግ የሚባሉ ሁሉ በፊዚካል ዌዘሪንግ ፕሮሰስ አማካኝነት የሚፈጠር ባህሪ ፊዚካል ፕሮፐርቲ ይባላል ወይም አካላዊ ባህሪ። በኬሚካል ፕሮፐርቲ አማካኝነት የሚፈጠረው ደግሞ የኬሚካል ፕሮፐርቲ እንላለን ማለት ነው። ፊዚካል ፕሮፐርቲስ it is influenced by the composition and proportion of major soil components, for example texture, structure, porosity. እነዚህ ፊዚካል ፕሮፐርቲ ይባላል ማለት ነው። የአፈሩ ቴክስቸር ሻካራነቱ በእጃችን ስንነካው ኮርስ ቴክስቸር ነው፣ ፋይን ቴክስቸር የሚለውን ሳንዲ፣ ሲልት፣ ሎም የሚለው እነዚህ ቴክስቸር እንላለን። ስትራክቸሩ ብሎኪ፣ አንጉላር ብሎኪ ነው የሚለው። ፖሮሲቲ ማለት ደግሞ ውሃ ፖሩ አየርና ውሃ የሚተላለፍበት ክፍቱ ቦታ ፖሮሲቲ ይባላል ማለት ነው። ስለዚህ እነዚህ አካላዊ ባህሪያት ተብለው ይጠራሉ። these properties affect air and water movement። እነዚህ አካላዊ ባህሪ በአፈር ውስጥ ያለውን የአየርና የውሃ እንቅስቃሴ ዲተርሚን ያደርጋሉ ማለት ነው። ሌላኛው ኬሚካል ፕሮፐርቲ ብለን የምንጠራው soil chemistry is the interaction of various chemical constituents that takes place among the soil particles and in the water retained by soil. ሲምፕሊ ሶይል ኬሚካል ፕሮፐርቲ ብለን የምንጠራው የሶይሉ ኬሚካላዊ ባህሪ ነው። ፒኤች፣ ኤሌክትሪክ ኮንዳክቲቪቲ፣ ኦርጋኒክ ካርበን፣ ሲኢሲ በጣም ብዙ የኬሚካል ፕሮፐርቲዎች አሉ። እነዚህ ኬሚካል ፕሮፐርቲ ተብለው ይጠራሉ። እነዚህ ኬሚካል ፕሮፐርቲዎች ደግሞ ዳይናሚክ ናቸው፣ ሊለዋወጡ ይችላሉ። ለምሳሌ ፒኤች ሌቨሉ አሲዲክ የሆነ ፒኤች ሌቨሉ ሎው ከሆነ ስትሮንግ አሲድ ሊሆን ይችላል። ስለዚህ ይሄን ፒኤች ሌቨል ለማስተካከል ካልሽየም ካርቦኔት ልንጠቀም እንችላለን ወይም አግሪ ላይም የሚባለው። ስለዚህ የፒኤች ሌቨሉ ከፍ እንዲል ዝቅ እንዲል ማድረግ ይቻላል። የኤሌክትሪክ ኮንዳክቲቪቲ ከፍ እንዲል ዝቅ እንዲል ማድረግ ስለሚቻል እነዚህ ነገሮች ዳይናሚክ ናቸው፣ ተለዋዋጭ ናቸው ማለት ነው። This is all about chapter 6 part 1. If you have any question, let me know. ለዩቲዩብ ቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ጥያቄ አስተያየት ካላችሁ ታደርሱን ትችላላችሁ። መልካም ጊዜ